the thing is like እንግሊዝኛ ለምዳችሁ ማውራት ካልቻላችሁ ሁሉም የለመዳችሁት ነገር ገደል ነው የሚገባው። ሁለተኛው ነገር ደግሞ ሰውነታችን እጃችን የቱ ጋር ከሰው ጋር ስናወራ እጃችን ኪሳችን ውስጥ ነው ወይስ እጃችን እያንቀሳቀስን ነው ወይስ አንድ ሙቭመንት ብቻ ነው ያለው ወይስ ላይክ ጥፍራችን What's up, Elite YouTube channel? This is the first video and we're going to explain the content of the channel, what you're going to learn and all that. So እንዴት ናችሁ? ሰላም ናችሁ? እንኳን ወደ Elite English YouTube channel በሰላም መጣችሁ። ዛሬ የምናወራው ስለ Elite English YouTube channel ምን ታገኛላችሁ፣ ምን ትማራላችሁ የሚለው ነው። so ከኛ ሀገር ኮንቴክስት በእንግሊዝኛ በጣም አብዛኞቻችን እንዴት ነው በቃ ጀነራሊ ስለ እንግሊዝኛ እናጠናለን ማለት ነው። እንግሊዝኛና ሌላ ነገር እዚህ ዩቲዩብ ቻናል የመጀመሪያው የምታገኙት ምንድነው? በመጀመሪያ ሁለት ነገር እናያለን እዚህ ዩቲዩብ ቻናል ላይ አሁን ጀምሮ ወደፊት ሁለት ነገር እናያለን። የመጀመሪያው ቤዚክ እንግሊሽ ስር ምን አለ? we will learn English from scratch. እንግሊዝኛን ከስር ከመሰረቱ አንስተን እስከ አድቫንስድ ሌቭል እስከ ትልቀኛው ሌቭል ድረስ እናያለን። እኛ እንደምናውቀው ከሆነ እንግሊሽ there are some level of English like beginner, intermediate and advanced. These are the level of English. ሌላው ደግሞ like British Council ወይም ደግሞ ሌሎች የሚከፋፍሉት የእንግሊዝኛ ሌቭሎች አሉ like B1, B2, C1 and C2 እነሱን በደንብ እናወራለን። ግን for your understanding ቢጊነር ከሆናችሁ በቢጊነር ሌቭል ላይ እንግሊዝኛ በቢጊነር ሌቭል ምን ማወቅ አለበት? ኢንተርሚዲየት ከሆናችሁ ኢንተርሚዲየት ለመባል ምን ማወቅ አለባችሁ? ኦር ደግሞ አድቫንስድ ነው ካላችሁ አንድ ሰው አድቫንስድ እንግሊሽ ያውቃል ለማለት ምን ማወቅ አለባችሁ የሚለውን ዲፕሊ እናያለን ማለት ነው። ሌላው ደግሞ እስኪ አንድ ቋንቋ ስታዩት ስንት ነገር አለው በውስጡ? 4 ስኪሎች አሉት ማለት ነው። እነሱ 4 ስኪሎች ምንድናቸው? The first one, speaking. The second one, reading. The third one, writing. And the third one is listening. So እነዚህ አራቱን ስኪሎች ማዳመጥ፣ ማንበብ፣ መጻፍ እና መናገር ናቸው። አሁን የኛ ማጆሪቲ የኢትዮጵያ ችግሩን ካያችሁ መናገር ላይ ችግር አለበት። ኦር ደግሞ መናገር ኤክስፕረስ ማድረግ ኢቭን ወርዶቹንና ሴንቴንሱን ቢያውቅ ራሱ ለመናገር ይቸገራል። እኛ ደግሞ እዚህ ላይ ሜንሊ ፎከስ የምናደርገው ስፒኪንግ ይሆናል። ስፒኪንግን በደንብ ዲቴል እናያለን። በተጨማሪ ደግሞ እንዴት ነው መጻፍ የሚቻለው፣ ስፔሊንግ ኤረር፣ how to write paragraph, essays, letters እነዚህ ነገሮችን እናያለን። ሲቀጥል ደግሞ በማዳመጥ ላይ አሁን ካያችሁ English have different types of accent ከሀገር ወደ ሀገር እንግሊዝኛ ይለያያል። የብሪቲሽ እንግሊሽ and American English have different accent and pronunciation and all that የራሳቸው ህጎች አሉ። እነሱን ህጎች እናያለን። እንደዛ ማለት ነው። እንደዛው በማዳመጥ ላይ ሌላው ደግሞ በማንበብ ላይ reading skill is very important. አሁን ኤግዛም ስትሰሩ ወይም ደግሞ አንዳንድ ፈተናዎች ስትፈተኑ your reading skill matters, to compensate your time. ጊዜያችሁን ለማብቃቃት ለብዙ ነገር reading skillአችሁ ይታያል ማለት ነው። እነዚህ ነገሮች እናያለን ማለት ነው። ይሄ ምንድነው? የመጀመሪያው ጥቅሙ ከዚህ ቻናል የምታገኙት the basic English, what is English የሚለው በደንብ እናይበታለን ማለት ነው። benefit number 2 ሁለተኛው ከዚህ ቻናል ከኤሊት እንግሊሽ ዩቲዩብ ቻናል የምትጠቀሙ ደግሞ ኮሚኒኬሽን ስኪል ነው። the thing is like እንግሊዝኛ ለምዳችሁ ማውራት ካልቻላችሁ ሁሉም የለመዳችሁት ነገር ገደል ነው የሚገባው። አሁን ለምሳሌ ከአንደኛ ክፍል እስከ ዩኒቨርሲቲ ግራጁዌት አርግቶ ለምንድነው ጆብ ኢንተርቪው የሚወድቁት? እንግሊዝኛውን ስለማይችሉት ኦር ደግሞ መግባባት ስላቃታቸው ነው? yes of course መግባባት ስላቃታቸው ነው፣ ግን እንግሊዝኛውን ያውቁታል። እንዴት ነው ኮሚኒኬሽን ስኪላችንን ከፍ የምናደርገው? እንዴት ነው ከሰው የምንግባባው? እንዴት ነው መጠየቅ ያለብንን ነገር በስነ ስርዓት የምንጠይቀው? አሁን የሆነ ነገር ማግኘት ኖሮብን በስነ ስርዓት ስላልጠየቅን ልናጣ እንችላለን። ሌላው ደግሞ እንዴት ነው ያለንን መልእክቶች በስነ ስርዓት የምናስተላልፍ? ሰውነታችንን እንዴት ነው የምንጠቀም? ያ ማለት ኮሚኒኬሽን ላይ ሁለት ነገር አለ። አንዱ ድምጻችን ነው፣ ሁለተኛው ደግሞ ሰውነታችን። ድምጻችን እንዴት ነው?
አሁን አንድ ሰው የሆነ ስብሰባ ውስጥ እንትን ብሎ ድምፁን በስነ ስርዓት ካላስተካከለ ላይክ ድምፁን ቀስ ብሎ ካወራ አሁን ለምሳሌ ልክ እኔ እንደማወራው ላይሰማችሁ ይችላል፣ ግን ስብሰባ ውስጥ እኔ እንደዚህ ባወራ ኢቭን የማወራው ነገር ራሱ ትክክለኛ ቢሆን እነሱ አይገባቸውም። ተረዳችሁኝ? ቅድም እስካሁን ድረስ ሳወራበት የነበረውና አሁን ቅድም ያወራውበት ወይ ይለያያል ማለት ነው። እናንተ ራሱ የሰው ላይክ ሳይኮችን የሚቀበልበት ወይ አለ። ሁለተኛው ነገር ደግሞ ሰውነታችን እጃችን የቱ ጋር ነው? ከሰው ጋር ስናወራ እጃችን ኪሳችን ውስጥ ነው ወይስ እጃችን እያንቀሳቀስን ነው? ወይስ አንድ ሙቭመንት ብቻ ነው ያለው? ወይስ ላይክ ጥፍራችንን ምናምን እነካካለን? ወይስ ጥፍራችንን እንበላለን? ወይም ደግሞ ላይክ ጎንበስ ብለን ጭንቅላታችን ወይስ ትከሻችን ቀና አላለም? እነዚህ ነገሮች ማተር ያደርጋሉ ማለት ነው። we will learn how to fix it። እነዚህን ነገሮች እንዴት ነው የምናስተካክለው? ኢቭን የምንችላቸው ሰዎች አሉ። እነዚህን ነገሮች እንዴት ነው ኢምፕሩቭ የምናደርገው? like there is no such thing perfect, there is no such thing like being ready for one thing። ለሆነ ነገር ሁሌም በቃ fully ready የምንሆንበት ሞመንት አይኖርም፣ ወይም ደግሞ ለሆነ ነገር ሁሌም ፐርፌክት አንሆንም ማለት ነው። እነዚህን ነገር አንድ ላይ እናስተካክላቸዋለን ማለት ነው። ይሄንን ይመስላል የልጅ ዩቲዩብ ቻናል እነዚህ አይነት ነገሮችን ያካትታል ማለት ነው። so you're going to learn all of this and one thing's matter, like as long as you are here እዚህ ቻናል ላይ እስከመጣችሁ ድረስ ሁሉም ሰው መለወጥ ይፈልጋል። the reason why you clicked on this video is for you need to get change, right? so ለዛ ደግሞ I will post 2 videos every week, 2 videos every week። እንደዚህ አይነት ቪዲዮዎችን ስለ እንግሊዝኛ ስለ ኮሚኒኬሽን ስኪል እንደዚህ አይነት ኢምፕሩቭመንት የሚያስገኙ ቪዲዮዎችን በሳምንት 2 እለቅላችኋለሁ። subscribe and like the video።